በኢትዮጵያ በተፈጥሮና ሰው ሰራሽ ችግሮች ድጋፍ ለሚሽ ወገኖች ሰብአዊ ረድትን ለማድረስ የተለያዩ ጥረቶች እየተደረጉ መሆኑን የፌዴራል አደጋና ስጋት አመራር ኮሚሽን ይገልጻል በዚህ ዓመት ከ1512 ቢሊዮን ብር ድጋፍ የተደረገ ሲሆን ከዚህ ውስጥ 42 ቢሊዮን ብሩ በቅርቡ በ20 በመቶ አቅማቸው ወደ ስራ የተመለሱት አጋር ድርጅቶች ድርሻ ነው ከዚህ ቀደም እርዳታ ከታለመለት ዓላማዎች ውሏል ብለው ድጋፋቸውን ያቋርጡ አጋር አካላት በምንስ ስምምነት ተመለሱ የልየታውን ስራ ቅደም ተከተል የማስያዙን ስራ የሚለየውን ሰው የማጽደቅ ስራ ከዛ የስርጭት ስራ ለብቻችን ነው የምንሰራው የምል ሀሳብ ተነስቶ ስለነበረ ይሄ የልየታው ስራ እና የልየታውን ቅደም ተከተል የማስያዝ ና የማጽደቅ ስራ በእኛ በሀገራችን ፖሊሲ በህገ መንግስታዊ ስርአታችን አንድ የሉዓላዊ አገር የሚከተለውን የመንግስት መር ስርዓት የሚከተል እንጂ የአጋር ተቋም መር የሚከተል አይደለም የምል የልዩነት ነጥብ ነበር በዚህ በልዩነት ነጥብ ውስጥ ሆነን ብዙ አማራጮችን ተነጋግረናል እኒህ ንግግሮችም ድጋፍ ለተረጂዎች እንዲደርሱ አላማ ያደረጉ እንደነበሩ ኮሚሽነሩ በተለይም ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ አንስተዋል ሆኖም በቅድመ ሁኔታነት በአጋር አካላት የልየታ ጉዳይ መነሳቱ ያልተገባ ስለነበር ንግግሮች ቀጥለው ውጤትን ማምጣት መቻሉን ወደ ስራም እንዲመለሱ ምክንያት መሆኑን አንስተዋል የምንለየው ዜጋውን ነው የምንለየው ለሰብአዊ ድጋፍ ብቻ አይደለም ለሰብአዊ ድጋፍ የተለየው ቤተሰብና ግለሰብ ለአደጋ ስጋት አይበገሬነትም ጭምር ተመልምሎ ሌላ ጊዜ ተረጂ እንዳይሆን መስራትን የሚጠይቅ ነው ይሄ ደግሞ ከሆነ አጋር ከደገፈ ጥሩ ነው ካልሆነ የመንግስት ኃላፍነት ነው እና በጋራ ከመስራት ያለፈ በግል ለብቻችን ነው የምንሰራው ያለ መንግስት ጣልቃ ገብነት የሚባል ነገር ሊሰራ አይችልም ግን ተገቢ ያልሆኑ ሰብአዊ ድጋፍን ላልተገባ አላማ ሚያውሉ ማይገባውን እንዲገባ የሚያደርጉ የሚገባውን እንዲወጣ የሚያደርጉ ነገሮች ደግሞ ካሉ በጋራ አሰራር መከታተል መቆጣጠር አለብን ብለን የሄድንበት ሁኔታ ነው ነበው ስለዚህ መጨረሻ ላይ ስምምነት ላይ የተደረሰው እንደዛ ከሆነ ሶስተኛ አካል እናቋቁማለን ሶስተኛ አካል አደራጅተዋል ይሄ ሶስተኛ አካል የሚደረጉ ስርጭቶችን በሙሉ ለብቻው የሚከታተል ማለት በዚህም የተቋቋመ ሶስተኛ አካል የሰብአዊ ራዲዮ ስራዎች በተገቢው መንገድ ለተገቢው አላማ ስለመዋላቸው ክትትል ያደርጋል ከአላማ ውጭ ውሎ ሲገኝም ይህንን ሁኔታ የማጣራት ስራዎች በዚሁ ሶስተኛ አካል ይከናወናሉ እንግዲህ ምንድን ነው የሚከታተለው ተገቢ ያልሆነ ስርጭት እየተካሄደ ነው ወይ ሰብአዊ ድጋፉ ገበያ ላይ ይህል ወፍጮ ቤት ላይ ሱቅ ላይ እየሄደ ነው ወይ የምሉ አይነትና ከ ሰው በዘመድ አዝማድ የሰብአዊ ድጋፉን ለመጠቀም እየተንቀሳቀሰ ነው ወይ የሚሉ ጉዳዮችን የሚያካትት ነው ስለዚህ መጨረሻ ላይ ስምምነታችን የጋራ ይሆናል በጋራ እንሰራለን ስለዚህ ከዚህ በፊት መንግስትን አያገባውም መንግስት እንዳያገባው ነው መስራት አለብን የሚለውን አቋማቸውን ቀይረዋል ማለት ነው ስለዚህ ከመንግስት ጋር በጋራ ለመስራት ተስማምተዋል ማለት ነው በዚህ አይነት መንገድ ነው ወደ ስራ እየገባ ነው ማለት ነው ይህም ሆኖ አጋር አካላቱ ወደ ስራ የገቡበት አቅማቸው 20 በመቶ ብቻ ነው ቀሪውም በተለያዩ የመንግስት መዋቅሮች ይሸፈናል ብለዋል የህብረተሰቡ አስተዋጽኦ እንደተጠበቀ ሆኖ መንግስትም የልየታው ስራ በጥንቃቄ እንዲከናወንና አርሎ እንዳይኖርበት ከዓላማ ውጭም እንዳይውል አሰራሮችን ስለመዘርጋቱ ኮሚሽነር ሽፈራው ተክለማርያም አስረድተዋል የልየታው ስራ ሳይንሳዊ እንዲሆን ሙያዊ እንዲሆን ሰብአዊ ድጋፍ ላልተገባ ዓላማ መዋል እንደሌለበት ላልተገባ ዓላማ ውሎ ከተገኘ ተጠያቂነትን እንደሚያስከትል ከክልሎች ጋር መግባባት ላይ ደርሰን ይህንን እንዲ ጭምር እንዲተከል አድርገን ነው ለመሄድ አሁን እየሰራን ያለ ነው ከኮሚሽነሩ ጋር በነበረን ቆይታ ሌላኛ ያነሳንላቸው ጥያቄ የፌዴራል መንግስቱ እርዳታ ልኪ ያለው ቢልም አልፎ አልፎ በታችኛው የመንግስት መዋቅር የተለየ መረጃ ሲወጣ ይደመጣል ይህ ከምን መነጨ የሚለውን ነው ሰብአዊ ድጋፍ በሚሄድበት ጊዜ በቀጥታም የመከታተል ስራም ከጎን እንሰራለን ግን የሪፖርቶች መጣረዝ የሚመስል ነገር የምነሳው አንዳንዴ የተላከው የተላከው እህል በተለያዩ ምክንያቶች በታሰበው ጊዜ ላይ ያለ መሰራጨት ጉዳይ ሊኖር ይችላል አንዳንድ እንድደርስ የምላከው አሁን ባሉን አጋጣሚዎች ላይ በታሰበው ፍጥነት የማሄድ ግን መንገድ ላይ የሚዘገይበት አይነት ነገር ይኖናል ከክምችት መጋዜኖች ወጣ ብለን ስንል እዛው እያለ ተሰራጨ ማለት ላይሆን ይችላል ያ ደግሞ የሚፈጥረው ነገር አለ እንግዲህ እነዚህ አይነት ችግሮችን ለመቅረፍ ከክልሉ ጋር እየተናበብን የምንሰራቸው ነገሮች አሉ እኒህን ችግሮች ለመፍታት የሚያስችሉ አዳዲስ አሰራሮች እየተተገበሩ መሆናቸውንም ተናግረዋል